سلام تناشت ينطعنت ميديا يوتيوب شانل نطعنت ميديا نصح حسابوچن ማበራዊ ፋይዳ በነጻነት የምናወጋበት የምንወያይበት ነጻነት ሚዲያ ዩቲዩብ ቻናል በነጻነት ሚዲያ ዩቲዩብ ቻናል ሐሳብን ገስተው ለሌሎች ህይወት መቅናትም የበኩሎና የህይወት ልምዶን የሚያካፍሉበት ዩቲዩብ ቻናል ነጻነት ሚዲያ የጥበባት ሩፋት ስነ ግጥሞችን ታሪኮችን መጣጥፎችንና ተረካዎችን በነጻነት ሚዲያ እንዲቆሙቁሙ ስንቀርጽ ላቅ ያለ ደስታ ይተሰማል ነጻነት ሚዲያ ቻናላችንን ስለተወዳጁና በተሰብ ስለሆኑ ጅግና መሰግናለሁ ብዙ ሐሳብን ሰጥተው ብዙ ሐሳብን የሚሸምቱበት ለዚህ ቻናል አዲስ ከሆኑ ሰብስክራይብ በማድረግ በተሰብ ይሁን ላይክ በማድረግ ወዳጅነቱን ያስ ሼር በማድረግ ለሌሎች ወዳጆቹ እንዲደርስ በኩልን ያበረክቱ ነጻነት ሚዲያ ይቶቻል ስለመጡ እናመሰግን ነጻነት ሚዲያ ነጻ ሐሳቦችን በነጻነት የምናወጋበት ዩቲዩብ ቻናል ነጻነት ሚዲያ አዲስ አመት መጣሉ እንዴት ነው ባሉ እንኳን አደረሰሽ እንኳን አደረሰ ከዘመን ዘመን አሸጋገረ እንኳን አደረሰ ማባባል ቀላል ነው ግን እኔ አልገባኝ የትኛው ደስታ አነሳስቷችሁ ነው አዲስ አመት መጣሉ ምኑን አዲስ ብዬ እንዴት ልደሰት ሀገሬ ወገኔ ሲነድበሳት ምንስ ሊያረካኝ ነው የቱስ አዲስ አመት በረሃ ተሰዶ በራብ ለሚሰቃይ ንጹሃን ለማትረፍ ለእውነትም ታጋይ እሱ የሞተልኝ እኔ ነገን እንዳይ ዛሬ ነፍሱን ገብሮ ወጥቶ ከቤቱ ልጄ ሚስቴ ሳይል ለተገፋ ቋሚ ያለቀሰን ባባሽ ለታመመ አካሚ የሚሆን ወገኔ እየተሰቃየ እንዴት ተመልበል በደላይን እያየ እንዴት ያንዲት እናት ልጆች አንዱ እየተራበ አንዱ ሞልቶ ተርፎት ሌላኛው አልቅሶ ሌላኛው ሲደሰት አንዱ ነጭ ለባሽ ሌላኛው አዘንተኛ እንዴትስ ቢሆን ነው ሳይተማነኛ እና የቱ ነው ዘመኔ እና የቱ ነው አዲሴ ከትላንት ብሶ ሞቴን ባበዙብኝ መራራ ሐሞትን እያስጎነጭኝ ነጻነቴን ነፍገው ለፍጥ ይላሰሩኝ ገላዬ እስኪጠበስ ለተደበደብኩኝ መብላት ያማረኝ ጾሜንም ላደርኩኝ እና የቱ ነው ደስታዬ እና የቱ ነው ዘመኔ እና የቱ ነው አዲሴ የሁለት ዓለም ሰው ይገርመኛል እኮ ያንዲት ምየ ልጆች ያንድ እናት ልጆች የወንድሜ ህመም ለኔ ካልተሰማኝ ሐዘኑን መካፈል አይዞ ካላልኩኝ ዛሬ የዛሬው መሙላቱ የነገን ጉድለቱን ማሰብ ከተሳነኝ ለሚከፈልልኝ የደም ዋጋ እኔ የህሊና ዳ ነው። እንዴት አረ እንዴት አይዞ ወገኔ አይዞሽ እናቴ እኔ ልሞትልሽ እርስት መሰረቴ አቆምሻለሁኝ በደምና ጥንቴ ብሎ እየተዋጋ እሱ እየከፈለ ለኔ የደም ዋጋ እና እንዴት ይሆናል እና እንዴት ይሆናል እንዴት ይታሰባል ሞት ተደግሶልኝ እንዴት ባል ያምራል እናም ትቻለሁ እኔ አይጓጓኝም የትኛው አዲስ የትኛው ዘመን ምንም ማራረከኝ ምንም ማያምረኝ አደረሰሽ መባል ብዙ ማያጓጓኝ ህመሙ የኔ ነው ሁሉም የሚወጋኝ ህሊና ሲታጣ አስተሳሰብ ያንሳል በወንድሙ ሞት ላይ ወንድም ይደግሳል ለማች አማረባት ተውባለች ሀገርም አደገች ሙሽሪት አድጋለች ለወግም ደረሰች ይለናል ተነስቶ የሰው ልጅ ክብር ነው ይህንን ረስቶ ህመም አስደስቶት የንጹሃኑ ሞት ለሱ ድሩ መስሎት የሞኝነት ሽንፈት ያሸነፍኩ መስሎት ሀገር ለማች ይላል ሰውን አሳንሶ
بمرتات برتات يالي يمسلو مشينا فنامنو اندتي قبلو كالتت الا حبت كما يهون البوتا هلوم كان قاششة لا يهم لافتا لا يهم لافتا عتم تعتبلا كما تعكا سودكس اونت اونت الهالو ودامنا غاسس اونت الهالو ودامنا غاسس لهودو عاداري ايوانم تاتاري وندمن ناس بلال وندمون ناس بلال هودو نيمولا نغن اسبم زارين بچا يبلا من يهونال يام هنا يم هنا يمولا بتمولاو كنغا يدرسم زارين بتولنجي لنغا يهونهم انم سلازي لنغا يميون سيايوتم يمياركا ጥሩ ስራዎችን ለሁሉ የሚበቃ በተሰጠ ክብር ከፍ የሚያደርግ ወድነት ሳይሆን ይሁን መልካም ስራ ዛሬ በትደሰት ላይዘልቅ ዘላለም ከመሞት አንዘልም ይህ ዘላቂ አይደለም ይቅር መከፋፈል ይቅር መከፋፋት ሰውነት ይቀድማል እንራከ ክፋት በቃ በቃ ይበቃናል የጥላቻ ሴራ ሰው መሆን ነው ግብሩ በተግባር ሲወራ ساو النهوننا ملكام سران النسرا ساو النهوننا ملكام سران النسرا حقر عجيني توبيان اقزابي راملاكي تبقلن كتغفوت كودقوت كترابوت قول نهونو ينزوحانون انبا اقزابي ريابس يتوبيان تنسعي اقزابي هيرسلان سيادر ربلي قناشتا لنت عنات ميديا يوتيوب شار لنت عنات ميديا نصح حسابوتن مابراوي فايده بنصانت مناوغابت مننوياييبت نصانت ميديا يوتيوب شانل بنصانت ميديا يوتيوب شانل حسابن دستو لليلوچ هيوت مقنات يبكلونا يهيوت لمبون يمياكافلوبت يوتيوب شانل نصانت ميديا يتبباتو ስነግጥሞችን ታሪኮችን መጣጥፎችንና ተረካዎችን በነጻነት ሚዲያ እንዲቆሙቁሙ ስንቀርጽ ላቅ ያለ ደስታ ይተሰማል በነጻነት ሚዲያ ቻናላችንን ስለተወዳጁና በተሰብ ስለሆኑ ጅግና መሰግናለሁ ብዙ ሐሳብን ሰጥተው ብዙ ሐሳብን የሚሸነቱበት ለዚህ ቻናል አዲስ ከሆኑ ሰብስክራይብ በማድረግ በተሰብ ይሁን ላይክ በማድረግ ወዳጅነቱን ያስ ሼር በማድረግ ለሌሎች ወዳጆች ሁሉ ይደርስ በኩሉን ያበርክቱ نصانت ميديا يتوچن سلامتو نامسگن نصانت ميديا نصا حساوچن بنصانت يمناوغابت يوتيوب چان نصانت ميديا لزي چانال اديش كون لايك بمادرك وداجنتو نياس سبسكرايب بمادرك بيتسبو نصانت ميديا